ጠቅላይ ሚኒስትር አብይ አህመድ የንጦጦ ፓርክን በይፋ መርቀዋል መልእክት ማስተላልፈዋል። ከለውጡ በፊት የነበረውን የኢሃዲግ አስተዳደር በስፋት ሲቃወሙ የተስተዋሉት አና ጎሜዝ በአብይ አህመድ መንግስት ላይ ጠንካራ ተቃውሞን አሰምተዋል። የተቃውሞ ዘመቻ እንደሚያስፈልግ ይፋ አድርገዋል። ለመሆኑ አና ጎሜዝ የአብይ አስተዳደርን የተቃወሙት በምን ምክንያት ነው? ዘመቻውስ ምን የሚል ነው? ምላሹን በዜናችን ያገኙታል። የትግራይ ክልል መንግስት ከፌደራል መንግስት የተቋረጠበትን የበጀት ድጎማ በእኛ ሊያካክስ አይገባም በማለት በክልሉ የሥራ ማቆም አድማ መደረጉ ተሰምቷል። የሥራ ማቆም አድማ ያደረጉት እነማን ናቸው? የተቋረጠበትን በጀት በእኛ ሊያካክስ አይገባም ያሉትስ በምን ምክንያት ነው? ይጠብቁን። የአንበጣ መንጋ ለመከላከል ወደ ትግራይ ሊሄድ የነበረን ድሮን በፌደራል መንግስቱ ታግዷል በሚል የተሰማውን አወዛጋቢ ጉዳይ በተመለከተ የተጣራ መረጃ ይፋ ሆኗል። የኢንፎርሜሽን መረብ ደህንነት ኤጀንሲም ስለ ድሮኑ ምላሽ ሰጥቷል። ድሮኑ አንበጣ ለመከላከል የኬሚካል ርጭት ማድረግ ይችል እንደሆነም ኤጀንሲው ተጠይቆ የሰጠው ምላሽ አካተናል። በሌላ በኩል አቶ ታዬ ደንዳ የአንበጣ መንጋ ሰሞነኛ አጀንዳ መሆኑን አጣጥለዋል። አቶ ታዬ ይህንን አጀንዳ እንዴት ሊያጣጥሉ ቻሉ? ዝርዝራለን። ከዚህ በፊት በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ኤችአር 128ን አርቅቆ የነበረው አካል አሁንም ሌላ ሰነድ አርቅቋል። ለመሆኑ ይህኛው ሰነድ ምን ይላል? ይህንንም የምንመለከት ይሆናል። ጤና ይስጥልን። ይህ የኢትዮታይምስ ዕለታዊ ዜና ነው። ስለምትከታተሉን ከልብ እናመሰግናለን። የእንጦጦ ፓርክ በይፋ ተመረቀ። ፓርኩን ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተውታል። ጠቅላይ ሚኒስትሩ በመረቃ ስነ ስርዓቱ ላይ በፓርኩ በተለያዩ የስራ መስኮች ለተሰማሩ ድርጅቶች ምስጋና አቅርበዋል። ጠቅላይ ሚኒስትሩ በመልእክታቸው በዚህ ስፍራ ውብ መንደር እንዲሰራ ያደረጋችሁ ሁሉ እንኳን ደስ አላችሁ ብለዋል። ኢትዮጵያን ለመቀየር የሚያስፈልገው ትብብር መሆኑንም አንስተዋል። ለአንድ ራት 5 ሚሊዮን ብር በመስጠት ላመኑን ባለሀብቶች ምስጋና ይድረሳቸው ያሉት ጠቅላይ ሚኒስትሩ ባለሀብቶች ለገበታ ሸገር ያደረጉት አስተዋጽኦ ፍሬ ስላፈራ ወደ ገበታ ለሀገር እንዲሸጋገሩን ጥሪ አቅርበዋል። በአዲስ አበባ በሂልተንና በውጭ ጉዳይ ሚኒስቴር መካከል ያለው የተዘጋ ቦታም ለአገልግሎት ክፍት እንዲሆንም ለአዲስ አበባ ከተማ አስተዳደር መልእክት አስተላልፈዋል። በፓርኩ የስራ እድል የተፈጠረላቸው ከ460 በላይ በአካባቢው የሚገኙ እናቶችም የስራ መስሪያ ቦታቸውን ቁልፍ ከጠቅላይ ሚኒስትሩ ተረክበዋል። በፓርኩ ውስጥ የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በልዩ መንገድ መስዋዕትነት ለከፈሉ የኢትዮጵያ የጤና ባለሙያዎችና ሰራተኞች የእውቅና ሐውልት ቆሞላቸዋል። ሸገርን ማስዋብ ፕሮጀክት አካል የሆነው የእንጦጦ ፓርክ ሀገርኛ ስያሜዎችንና መዝናኛ ዘርፎችን ባካተተ መንገድ የተገነባ ሲሆን ለበርካታ ዜጎች የስራ እድል መፍጠሩም ተገልጿል። የኢትዮጵያ መንግስት የሳውዲ አረቢያ ህገወጥ ስደተኞችን በሚመለከት ለዓለም አቀፉ ማህበረሰብ ምስጋና አቀረበ። በየመን አድርገው ሳውዲ የገቡትን ስደተኞች አያያዝና ወደ ሀገራቸው የሚመለሱበት መንገድ ከሳውዲ አረቢያ መንግስት ጋር እየሰራ መሆኑን የኢትዮጵያ መንግስት አስታውቋል። ሪያድ የሚገኘው የኢትዮጵያ ኤምባሲና ጅዳ የሚገኘው ቆንጽላ በጋራ በመሆን በተለያዩ እስር ቤቶች የሚገኙ ኢትዮጵያውያኖችን በመጎብኘት የድርጊት መርሃ ግብር ሪፖርት እየተዘጋጀ መሆኑም ተገልጿል። እንደ አውሮፓውያን አቆጣጠር ከግንቦት 2017 ጀምሮ 400,000 የሚጠጉ ህገወጥ ስደተኞች ሳውዲ አረቢያ መንግስት የትራንስፖርት ወጪ ወደ ኢትዮጵያ ተመልሰዋል። ከዚህ ውስጥ 90% የሚሆኑት ወንዶች ሲሆኑ 10% የሚሆኑት ደግሞ ሴቶች ናቸው። ወደ ሀገራቸው ከተመለሱት መካከል 90% የሚሆኑት ወደ ሳውዲ አረቢያ ተመልሰው ማቅናታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የኢትዮጵያ መንግስት ይህን አይነት ስህተት ዳግም እንደማይሰራም ተገልጿል። በትላንትናው ዕለት የአውሮፓ ፓርላማ በጠየቀው መሰረት የሰብአዊ መብት ጥሰትን ለመቅረፍ ከሳውዲ መንግስት ጋር ይሰራል ሲል የኢትዮጵያ መንግስት አስታውቋል። የኢትዮጵያ መንግስት ተጋላጭ ለሆኑ ኢትዮጵያውያን ተመላሾች ትኩረት በመስጠት ደህንነታቸው ተጠብቆ ወደ አገራቸው እንዲመለሱ ይሰራል ብሏል። በደቡብ ጎንደር ዞን ደራ ወረዳ የሐሙሲት ፖሊስ ጽህፈት ቤት በዛሬው ዕለት 46,000 ብር የሐሰተኛ ብር ኖት መያዙን ገልጿል። የሐሙሲት ፖሊስ ጽህፈት ቤት እንደገለጸው ነዋሪነቱ ዛራ ቀበሌ የሆነ ግለሰብ ግብይት ከፈጸምኩ በኋላ የብር ኖቱን ተጠራጠርኩ በሚል ወደ ፖሊስ ጣቢያ አምጥቶ ዛሬ ከጠዋቱ 2:10 ገደማ ብሩን ለፖሊስ አስረክቧል። ግለሰቡ በቁጥጥር ስር ውሎ በምርመራ እየተጣራ መሆኑንም የሐሙሲት ፖሊስ ጽህፈት ቤት አስታውቋል። ህብረተሰቡ ሐሰተኛ በሆኑ የብር ኖቶች እንዳይሸወድ እንዲሁም ሐሰተኛ የሆኑ የብር ኖቶችን የሚያዘዋውሩ ግለሰቦችን በመጠቆምና በማጋለጥ ወንጀልን በጋራ እንዲከላከልም ጥሪ ቀርቧል።
በርካታ ሰብል ያወደመ ያርሶ አደሩ ልፋት መና ያስቀረውና የናቶችን አንገት ያስደፋው ያንበጣ መንጋ ዘላቂ መፍትሄ እንዳልተገኘለት እየታየ ነው። በተለያዩ የኢትዮጵያ አካባቢዎች የተሰራፈውን ያንበጣ መንጋ ለመከላከል የኬሚካል ርጭት ሲያደርጉ የነበሩ ሄሊኮፕተሮችም ስለመከስከሳቸው ካንዴም ሁለቴ ተሰምቷል። ነገር ግን በኪራይ ከመመጡት ሄሊኮፕተሮች ይልቅ ድሮን መጠቀም የተሻለ እንደሆነ ከዲያቆን ዮሐንስ መኮንን ተሰምቷል። ዮሐንስ በማህበራዊ ገጹ ባጋራው ሐሳብ የኬሚካል መርጫ ሄሊኮፕተር ከና አብራሪዎቹና ቴክኒሻኖቹ ከጎረቤት ሀገራት መከራየት ውድ ብቻ ሳይሆን ካለው ያንበጣ ወረርሽኝ መጠን አንጻር ሲታይ በቂ እንዳልሆነ የባለሙያዎችን ምክር ዋቢ በማድረግ ጥቆማን ሰጥቷል። ከ20 ሊትር በላይ ያንበጣን ለመከላከል የሚረጭ ኬሚካልን በመያዝ በቀን እስከ 100 ሄክታር የኬሚካል ርጭት ስራ መስራት የሚችል የአንድ ድሮን ዋጋ በአማካይ እስከ 3000 ዶላር ነው የሚለው ዮሐንስ፣ አክቲቪስቶችና ሌሎች ኢትዮጵያውያንን በማስተባበር የግብርና ድሮኖችን በአፋጣኝ መግዛት ዘለቄታዊ መፍትሄ እንደሚሆን ገልጿል። ድሮኖቹ እንደ ኪራዮቹ ሄሊኮፕተሮች ተመላሽ ስለማይሆኑ የገበሬውን አቅም ለዘለቄታው ማሳደግ እንደሚያስችል ነው ያሰፈረው። ከዚሁ ከአንበጣና ድሮን ጋር በተያያዘ ሌላ ዜና፣ ወደ ትግራይ እንዳይገባ የታገደው ድሮን ጉዳይ አወዛጋቢ ሆኗል። በርካታ ሰዎች ለአንበጣ መከላከል እንዲውል ከእስራኤል የተላከ ድሮን በቦሌ ጉምሩክ እንደተያዘና ስራ ላይ እንዳይውል እንደተደረገ መረጃ ደርሶኛል ሲል ኢትዮጵያ ቼክ ዘግቧል። ጉዳዩ ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመያያዙ የኤጀንሲው ምክትል ዳይሬክተር አቶ ከፍ ያለው ተፈራ ስለ ሁኔታው ተጠይቀዋል። አቶ ከፍ ያለው ወደ ኢትዮጵያ የዛሬ 5 ወር ገደማ የመጣ አንድ ድሮን እንደተያዘና በወቅቱ የተባለው አረም ለማስወገድ ይውላል በሚል እንደነበር ገልጿል። ከእስራኤል ሀገር የመጣውና ስሪቱ የቻይና የሆነው ይህ ድሮን ለምን እንዲያዝ እንደተደረገ ሲያስረዱም አሁን ባለው መመሪያ መሰረት ወደ ሀገር እንዲገባ የሚፈቀደው ድሮን የመጫን አቅሙ ከ5 ኪሎ ያልበለጠ ነው። ይህ ድሮን ደግሞ ከ25 ኪሎ በላይ መጫን የሚችልና ረጅም ርቀትም የሚጓዝ በመሆኑ ለሌላ ዓላማ ሊውል ስለሚችል እንዲጣራ እንዲቆይ ተደርጓል ብለዋል። አቶ ከፍ ያለው ለሌላ ዓላማ ሲሉ የገለጹት ድሮኑ የጸጥታ ስጋት ሊሆን የሚችል ነው በማለት ነው። በተጨማሪም ድሮኑ ምንም አይነት ገላጭ መረጃ ወይንም ዲስክሪፕሽን አብሮት አልመጣም ሲሉ ተናግረዋል። አሁን ካለው የአንበጣ ችግር አንጻር ስራ ላይ እንዲውል ማድረግ ይቻል እንደሆነ የተጠየቁት ምክትል ዳይሬክተሩ የአንበጣ ችግር እንዳለ ይታወቃል፣ ነገር ግን ለሌላ ዓላማ እንዳይውል እንደ ግብርና ሚኒስቴር አይነት አካል ኃላፊነቱን ሊወስድ ይገባል ብለዋል። የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊው አቶ ታዬ በበኩላቸው ስለ አንበጣ መንጋ በሰጡት አስተያየት መንግስት አንበጣን እንዳልፈጠረ እየታወቀ የአጀንዳ ድርቀት የገጠማቸው አካላት አንበጣን አጀንዳ ለማድረግ ሞክረዋል ሲሉ አስፍረዋል። መንግስት ችግሩን ለመቆጣጠር የሚችለውን ሁሉ አድርጓል። የግብርና ሚኒስቴርም ከክልል የግብርና ቢሮዎች ጋር በመቀናጀት በሳይንሳዊና ባህላዊ መንገዶች አስፈላጊውን ሁሉ ያደርጋል ያሉት አቶ ታዬ የመስከረም 25 ወይንም የመስከረም 30 አጀንዳ እጁ ላይ የጠነዛበት አሁን አንበጣ ስር ተወሽቋል በማለት የአንበጣ መንጋ አጀንዳነትን አጣጥለዋል። በቦሌ ክፍለ ከተማ ወረዳ 4 በደረሰ የእሳት አደጋ የ4 ሰዎች ህይወት አለፈ። በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 1 በተለምዶ ቦሌ ሚካኤል አየር አምባ ተብሎ በሚጠራው አካባቢ ትላንት አመሻሽ ላይ በደረሰ የእሳት አደጋ የ4 ሰዎች ህይወት ሲያልፍ በአንድ ሰው ላይ ደግሞ ከባድ የቃጠሎ አደጋ ደርሷል። የእሳት አደጋው ወደ ሌሎች አካባቢዎች እንዳይዛመት የከተማው የእሳትና አደጋ ስጋት ስራ አመራር ኮሚሽን የእሳት አደጋ ሰራተኞች በቁጥጥር ስር መዋሉ ተገልጿል። የአደጋውን መንስኤና በንብረት ላይ የደረሰውን ውድመት በተመለከተ ፖሊስና የሚመለከታቸው ባለድርሻ አካላት በማጣራት ላይ መሆናቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽህፈት ቤት የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደርም ለጠፋው የሰው ህይወትና ለደረሰው አደጋ የተሰማውን ጥልቅ ሐዘን ገልጾ ለተጎጂ ቤተሰቦች መጽናናትን ተመኝቷል። የኢትዮጵያና ሱዳን ባለስልጣናት የድንበር ግጭትን ለመከላከል መከሩ። በኢትዮጵያና ሱዳን መካከል ያለውን ግጭት ለመከላከል የሁለቱ ሀገራት ባለስልጣናት በባህር ዳር መክረዋል። የኢትዮጵያና የሱዳን ባለስልጣናት በሁለቱ ሀገራት ድንበር ላይ ሲስተዋሉ የነበሩ ችግሮችን በመፍታት ሰላም ለማስፈን በሚሰሩበት ሁኔታ ላይ በባህር ዳር መወያየታቸውን የዘገበው የአማራ ብዙሃን መገናኛ ድርጅት ነው። ውይይቱ በሁለቱ ሀገራት ድንበር ላይ የሚያጋጥሙ ችግሮችን ለመከላከል እንደሚረዳ ተጠቅሷል። በኢትዮጵያ በኩል ብርጋዴር ጄኔራል ሙሉ አለም አድማሱና በሱዳን በኩል ሜጀር ጄኔራል ሷልህ አብደላ ይስሐቅ በድንበር አካባቢ ያለውን ሰላም ለማስፈን በሚሰሩበት ሁኔታ ላይ በባህር ዳር በነበራቸው ውይይት ገልጸዋል። በኢትዮጵያና በሱዳን መካከል ያለው ድንበር እስካሁን ባለመከለሉ ምክንያት በተለያየ ጊዜ ግጭት ይነሳል። ግጭቱም በርካታ ሰዎች ይገደላሉ። ከወራት በፊትም በሁለቱ ሀገራት በሰሜን ምዕራብ ወይንም በአማራ ክልል በኩል ባለው ድንበር ላይ በተነሳው ግጭት የሰዎች ህይወት አልፏል። ሱዳን ወታደሮቿ በኢትዮጵያ ወታደሮች በሚታገዙ ታጣቂዎች እንደተገሉባት ከሳ ነበር። ኢትዮጵያ ለዚህ ክስ
በወቅቱ መልስ አልሰጠችም ነበር። ከግጭቱ በኋላ ኢትዮጵያና የሱዳን ባለስልጣናት በመገናኘታቸው ጉዳዩ በዲፕሎማሲ መፈታቱም የሚታወስ ነው። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከሱዳን ብሔራዊ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ሀገራቸው ከጎረቤት ኢትዮጵያ ጋር ጸብ የመፍጠር ዓላማ የላትም ማለታቸው ይታወሳል። የኢትዮጵያ ለውጥ ደግፋሉ በሚል መሪ ቃል በቦሌና የካ ክፍለ ከተሞች የጽዳት ዘመቻ ተካሄደ። በዛሬው ዕለት ማለዳ 12 ሰዓት ተኩል ጀምሮ የካና ቦሌ ክፍለ ከተሞች የኢትዮጵያ ለውጥ አደንቃለሁ ደግፋለሁ በሚል መሪ ቃል የጽዳት ዘመቻ መርሃ ግብር መካሄዱን ከአዲስ አበባ ፕሬስ ሴክሬታሪያት ጽህፈት ቤት የተገኘው መረጃ ያመለክታል። በየካ ክፍለ ከተማ በተካሄደ የጽዳት ዘመቻ የተገነባች እንጂ የፈረሰች ሀገር ለትውልድ አናስተላልፍም በማለት ለጠቅላይ ሚኒስትር አብይ አህመድና ከለውጡ አመራር ጎን በመቆም የተጀመሩ የልማት ስራዎችን ማጠናቀቅና የኢትዮጵያ ለውጥ ወደፊት በማስቀጠል አስፈላጊውን ድጋፍ እንደሚያደርጉ ተሳታፊዎቹ ገልጸዋል። በተመሳሳይም በቦሌ ክፍለ ከተማ የሀገሬ ለውጥ አደንቃለሁ አብይ ይምራ ሁላችንም ከለውጡ አመራር ጎንነንና ከመስከረም 30 በኋላ ጥቅምት 1 ነው የሚሉ መሪ ቃሎች የጽዳት ዘመቻና ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ ተካሂዷል። ከተማ አስተዳደሩ ጃን ሜዳን ወደ ቀድሞ አገልግሎቱ ለመመለስ እየተሰራ ነው አለ። የጃን ሜዳ ተከልት መገበያ ቦታ በአጭር ጊዜ ውስጥ ነጻ ለማድረግና ሌሎች ተለዋጭ የገበያ ማዕከላት ግንባታ በፍጥነት ለማካሄድ በዝግጅት ላይ መሆኑን በመከተል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃን ተራራባይ ተናግረዋል። ከተማዋን የሚመጥን ዘመናዊና ለሁሉም ተደራሽ የሆነ የገበያ ማዕከላት ለመገንባትና በጊዜያዊነት የተዘጋጀውን ጃን ሜዳን ነጻ ለማድረግ የንግዱ ማህበረሰብ ተሳትፎ ወሳኝ መሆኑን የገለጹት አቶ ጃን ተራራባይ እና ሌሎች የከተማ አስተዳደሩ ከፍተኛ አመራሮች የጃን ሜዳ ተከልተ መሸጫ ስፍራን ጎብኝተዋል። ሀገር መስራትም ሆነ ማፍረስ በቅልድና በፌዝ ቀርቶ በመስዋዕትነትም ማዳጋሽ ነው ብለዋል የሰባዊ መብት ተሟጋቹ ኦባንግ ሜቶ። የሰባዊ መብት ተሟጋቹ ኦባንግ ሜቶ ሀገር መስራትም ሆነ ማፍረስ በቅልድና በፌዝ ቀርቶ በመስዋዕትነትም ማዳጋሽ መሆኑን የገለጹት ከአዲስ ዘመን ጋር በነበራቸው ቆይታ ነው። ብሔራዊ መግባባትና የህዝብ ለህዝብ መቀራረብ ለመፍጠር ኢትዮጵያ ለዘላለም ትኖራለች የሚለው እንቅስቃሴ በሀገር ውስጥና በውጭ ሀገር ተግባራዊ እየሆነ እንደሚገኝም ገልጸዋል። ኢትዮጵያ ለዘላለም ትኖራለች እንቅስቃሴ አስተባባሪዎች መካከል አንዱ የሆኑት የሰብአዊ መብት ተሟጋቹ ኦባንግ ሜቶ አገር መስራትም ሆነ ማፍረስ በቅልድና በፌዝ ቀርቶ በመስዋዕትነት ማዳጋሽ ነው፣ እኛ መኖር እንድንችል ኢትዮጵያ መኖሯ የግድ ነው ብለዋል። መንግስት የለም እያሉ የሚንቀሳቀሱ አካላት አቋም የሌላቸውና ትውልድን ለማተራመስ በሀገር ክህደት ላይ የተሰማሩ መሆናቸውንም በግልጽ የሚያሳዩ ድርጊቶች እየፈጸሙ ነው ያሉት አቶ ኦባንግ ስለ አገር የሚያስቡ ቢሆኑ ኖሮ በመነጋገር ልዩነታችንን ለመፍታት በርካታ ርቀት መጓዝ ይችሉ እንደነበርም አስታውቀዋል። ሆኖም ግልጽ የሆነ አላማ ገቢ ያለው ተግባር አገርና ህዝብን የሚጠቅም ስራ የሌላቸው ስለሆነ በየቀኑ አገር ላይ ችግር የሚፈጠር መልእክትን ይዘው ብቅ ይላሉ ብለዋል። ይህንን እኩይ ድርጊታቸውን በቃ የሚላቸው አገር ወዳድ ዜጋ ያስፈልገናልና በቻልን ሁሉ ይህንን ለማድረግ እንቅስቃሴውን እያደረግን እንገኛለን ሲሉም አክለዋል። የአሜሪካ ምክር ቤት የአፍሪካ ጉዳዮች ንዑስ ኮሚቴ በኢትዮጵያ ሰብአዊ መብት እንዲከበርና የተጀመረው ማሻሻያ ተጠናክሮ እንዲቀጥል የሚያደርግ ሰነድ አዘጋጅቷል። ረቂቅ ሰነዱ በትላንትናው ዕለት በምክር ቤቱ ንዑስ ኮሚቴ ቀርቦ ውይይት መደረጉን ኢሳት ዘግቧል። ሰነዱ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የታዩ መልካም ነገሮችን የሚያደንቅ፣ በተቃራኒው ደግሞ የዘርና ሃይማኖት ተኮር ጥቃቶችን የሚያወግዝ ነው ተብሏል። በተጨማሪም የመፍትሄ ሀሳቦችን የሚያቀርብ ሰነድ መሆኑ ነው የተገለጸው። የኢትዮ አሜሪካን የዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ ረቂቅ ሰነዱ ኢትዮጵያ ውስጥ የዲሞክራሲ ግንባታ የሰብአዊ መብትን የሚመለከት ነው ብለዋል። ሰነዱ የቀረበው ከዚህ በፊት ኤችአር 128ን አርቅቆ በነበረው አካል ነው ያሉ ሲሆን ይህ አካል በውጭ ጉዳይ ኮሚቴ ውስጥ ባለው የአፍሪካ ጉዳይ የሚመለከተው አካል ነው በማለት ተናግረዋል። ኢትዮጵያ ውስጥ ባለፉት ዓመታት በነበሩ ግጭቶችና ጥቃቶች ምክንያት በቁጥጥር ስር የዋሉ ተጠርጣሪዎች የምርመራቸው ሂደት ግልጽ እንዲሆንና መብታቸው እንዲጠበቅ ሰነዱ ይጠይቃል። ሰላማዊ የሆነ ተቃውሞ የሚያሳዩ ሰዎች መብት እንዲከበር ያሳስባል። ሰነዱ የጸረ ዲሞክራሲ ኃይል ኢትዮጵያ ውስጥ በማናለብኝነት የሚንቀሳቀስ መሆኑን ይመሰክራል ያሉት ዲያቆን ዮሴፍ በሌላ በኩል ደግሞ ወደ 3 ሚሊዮን ሕዝብ ከተወለዱበት ቦታ መፈናቀሉን እንደሚያወሳ ጠቅሰዋል። የምርጫው መራዘም ላይም ጥያቄ እንደሚያጭር ነው የገለጹት። ሰነዱ በኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ ጥቅሟን እንዳታስጠብቅ የሚደረገውን ጫና በመኮንን አሁን በሀገሪቱ የሚታየው የፖለቲካ አለመረጋጋትም በግድቡ ምክንያት የውጭ አካላት እጅ እንዳለበት ተጠቅሷል።
በኢትዮጵያ በ1997 ዓመተ ምህረት በተካሄደው ምርጫ ምክንያት የነበረውን የመንግስት እርምጃ በስፋት ሲቃወሙ የነበሩት አና ጎሜዝ የአብይ አህመድ አገዛዝን በመቃወም መልእክት አጋርተዋል። አና ጎሜዝ በዚሁ መልእክታቸው የአቶ እስክንድር ነጋን እስር በጽኑ ተቃውሟል። የእስክንድር መታሰር በእጅጉ የሚያሳምምና የሚያናድድ እንደሆነ የሚገልጹት አና ጎሜዝ እስክንድር ይለቀቅ የሚል ዘመቻ መጀመር ያስፈልጋል ብለዋል። ለጠቅላይ ሚኒስትር አብይ ባስተላለፉት ጥሪም እስክንድር ነጻ ይሁን፣ ህገወጥ የሆነ የዚህ ወጭ ሰርም ይቆም ሲሉ ጠይቀዋል። የትግራይ ክልል መንግስት ከፌደራል መንግስት የተቋረጠበትን የበጀት ድጎማ በእኛ ሊያካክስ ነው በማለት የክልሉ ሹፌሮች አድማ አደረጉ ተባለ። የአረና ትግራይ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በማህበራዊ ገጻቸው ላይ ባጋሩ ጽሑፍ የትግራይ ሹፌሮች አዲስ በወጣ ህግ ምክንያት የሥራ ማቆም አድማ እያደረጉ ይገኛሉ ብለዋል። የአሽከርካሪዎቹ የአድማ ምክንያት ትርፍ ለጫን አሽከርካሪ 5000 ብር ቅጣት በመወሰኑ እንደሆነ ነው አቶ አምዶም የገለጹት። የቅጣቱ ገንዘብ ከፍተኛ መሆን የክልሉ መንግስት ከፌደራል መንግስት የተቋረጠውን የበጀት ድጎማ ማካካሻ ሊያደርገን አቅዷል የሚል ሐሳብ በአሽከርካሪዎቹ ላይ በማጫሩ ህጉን በመቃወም አድማ አድርገዋል ነው የተባለው። እስካሁንም የአዲግራት አክሱምና ማይጸብሪ መናኸሪያዎች መዘጋታቸው ነው የህዝብ ግንኙነት ኃላፊው ያሰፈሩት። ባለስልጣኖች ደግሞ ሹፌሮችን አስገድደው ወደ ስራ እንዲገቡ እያደረጉ ይገኛሉ ተብሏል።